ፋናደረሳችሁ ራኬብ ፋናደረሰን ው ሰላም ነው ዋው የኢቢኤስ ቴሌቪዥን ነው ፕሮግራሙ ደግሞ የቤተሰብ ጨዋታ ዛሬ እንደዚህ አሸብርቀው ደምቀው የመጡት ደግሞ አርቲስቶች ናቸው ባካችሁ ሞራል ዋው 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 ራኬብ ብዙዎችን በአካል ማቃቸዋለሁ እንግዲህ እኔም አዝመራው ሙሉ ሰው ባላለው የነጻነት ወርቀነ ባላደራ ነኝ ባላደራ ነኝ እንዴት ነው ይመጥናል በተረፈ እንግዲህ ሁላችሁም ትመጣላችሁ ነጻነትን ባለበት እኔም ባለሁበት ትመጣላችሁ የተዋደዳችሁ የተፋቀራችሁ በስራ አጋጣሚ ደግሞ የተጣጣማችሁ የተዋወቃችሁ በደንብ ትመጣላችሁ እዚህ ከኢቤስ ጨዋታ የቤተሰብ ጨዋታ ጋር ሀብታምና ዝነኛ ተሆናላችሁ ዝነኞች ደግሞ ዛሬ መጥተዋል በአጋጣሚ እንኳን አደረሳችሁ እንኳን አደረሳችሁ ክብራት ኢትዮጵያውያን ባላችሁበት በተለያየ ዓለም የምትኖሩ ሁሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ የትንሳኤ በዓል እንግዲህ ሲነሳ የተለያየ በዓላት ሲነሱ አንድ በጣም ቤታችንን የሚያደምቅ ዜማ አለ ታግዙኛላችሁ ልበለው አሸብርቋል የዛሬው ቀን አሸብርቋል የዛሬው ቀን አመት ባል ነው ለሁላችን አመት ባል ነው ለሁላችን ደስ ብሎናል የዛሬው ቀን ደስ ብሎናል የዛሬው ቀን አመት ባል ነው ለሁላችን አመት ባል ነው ለሁላችን ባህላችንማ እማ በስመ አብ ያኮራናል አዎ ያኮራናል ባገራችን ውባህል ሞልቶናል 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 ለጥላውን ለበደም ለምን ዋው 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 ዛሬ በዓል ነው ሽልማቱ ደግሞ ዳጎስ ያለ ነው እንደ ከዚህ በፊቱ 25000 ብር ብቻ አይደለም ሽልማቱ ሰርፕራይዝ ላርጋችሁ 25000 ብር ብቻ አይደለም ሽልማቱ እነዚህን የመሳሰሉ እንቁ አርቲስቶቻችን መተው በዓላችንን አድምቀውት እ በ25000 ብር ብቻ አንሸኛቸውም ብሎ የቤተሰብ ጨዋታ ፕሮግራም አዘጋጆች ዛሬ 40000 ብር ትሸለማላችሁ 40000 ብር ስለዚህ ጠንክሮ መጫወት 40000 ብር ያስገኛል አይደለም ጋሽትሮታ እንኳን ደህና መጣችሁ እንኳን ደህና ቆየህ እናትዬ ልዩ እንኳን ደህና መጣሽ እንኳን ደህና ቆየህ ዳዊቴ እንኳን ደህና መጣህ እንኳን ደህና ቆየህ ቤሊሰን ወይዬ አጀብቱላችሁ እስኪ ራኬብ ለናቸው እነሱ ራኬብ የሚል ድራማ አሁን በቅርቡ በኢቢኤስ በተወዳጅ ሁኔታ ይቀርባል ተብሎ ፕሮሞት ተደርጓል ከዚህ በፊትም አሁን ቶሎ ኢቢኤስ እንደሚያስጀምረው እርግጠኞች ነን ራኬብ ሃላይ ደግሞ አርቲስት ዓለሙ ደበላ እንዲሁም ደግሞ አዩ ግርማ በተለያዩ ዜማዎችም እናቃታለን አዩ ግርማ ድምጻዊ ምናት አሁን ደግሞ በትወናው መታልናለች ዳንኤል እናውቀዋለን በተለያዩ ድራማዎች ዳንኤል እንዲሁም ብሩክታዊት እንኳን ደህና መጣችሁ እንኳን አደረሳችሁ እንኳን ለተወዳጁ በዓላችን ለፋሲካ በዓል በሰላም አደረሰን እንግዲህ እናንተ ደግሞ ተመልካቾቻችን ደግሞ ይሄንን ፕሮግራም ስትከታተሉ የሌላቸውን እያሰባችሁ እናንተ ለብሳችሁ ከሆነ ያለበሱትን እያሰባችሁ እናንተ ስትጠግቡ የተራቡትን እያሰባችሁ ይሄንን ምርጥ በዓላችንን እንድናከብረው እኔም በቤተሰብ ጨዋታ ዝግጅት ክፍል ስም ጥሬን አስተላልፋለሁ። እሺ
ስለዚህ ወደ ጨዋታው ከመሄዳችን በፊት ስለ ራኬብ ድራማ አንድ ሰው ዘርዘር አድርጎ እንዲነግረንና በቅርቡም ሊጀምር ስለሆነ እንግዲህ ለተመልካቾች እንዲያሳውቀልን ማንን ልምረጥ? ያሽ ባጠቅላላ ሁሉንም መናገር አይቻልም። ነገር ግን የተለያየ ገጸ ባህሪ ያለው በአገራችን የሚሰሩ ስራዎችን ለብዙዎች የሚጠቁም የሚያስተምር ነው። አሁን በድራማው ብታዩት ነው የሚሻለው፣ ሰርፕራይዝ ብትሆኑ ነው የሚሻለውና ከጀርባ ያሉ ነገሮች ብዙ ጊዜ ያስቸግራሉ። በኋላ ወደፊት ሲመጡ እንዳያስደነግጡ እንደው ራኬብ ብለን እንጥራው በሚል ሰበብ ነው ድፍን አድርገን የጠራነው። ውብ የሆነ ድራማ ነው። ይህን ድራማ እንግዲህ ኢቢኤስ ደግሞ በጥሩ ሁኔታ በቆንጆ ካሜራ ቀርጾታል። ያንን የተቀረጸ ነገር በቅርቡ እንደምናቀርብላችሁ ተስፋ አድርጋችሁ እንድትከታተሉን። እሺ አዩ ግርማም እንግዲህ ትንሽ ነገር እንድታርኪ ጋሽትሮታው። እሺ ያው አብዛኛውን ሰጥተው ገልጾታል። ያው ድራማው ለየት የሚያደርገው ኢንቨስቲጌሽን በደንብ አለው። በኢትዮጵያ እንግዲህ አሉ ተከታታይ ድራማ ጥቂት ናቸው ውስን ናቸው እንደዚህ አይነት ነገር ላይ ያተኮሩ። ይሄኛው የኢንቨስቲጌሽን ጉዳዩ በደንብ ጥልቅ ገብቶ የቤተሰባዊም ነው ኢንቨስቲጌሽንም በደንብ አለው። ይሄ ላይ ከተጀመረ ቆይቷል ቀረጻውም? አዎ ረጅም ጊዜ ከተጀመረ ወደ አንድ አመት ሊጠጋ ነው ፕሮዳክሽኑ ላይ። እነ መታሰቢያ ሄኖክ ታምሩ የተለያየው አንጋፋ አርቲስቶችንም ከኛው ጫካቷል። እንግዲህ በቅርቡ ይጠብቁን። ዛሬ ታይታችኋል የቤተሰብ ጨዋታ ላይ መጣችኋል? እንኳን ደህና መጣችሁ በጣም ጥሩ ነገር አስተማሪ አዝናኝ ነገር እንደምታሳዩኝ ለተመልካች እንደምታቀርቡ እርግጠኞች ነን። ምክንያቱም ገጽታችሁ ራሱ ያስታውቃል ጥሩ ነገር ይዛችሁ እንደመጣችሁ አይደል? አዎ። እሺ ስለዚህ ጨዋታችንን እየተጫወትን ደግሞ የቀሩትን ነገሮች ጨዋታችንን እንጀምራለን። ሙዚቀኛም አለ እዚህ ውስጥ ተወዛዋዥ አለ እንደገና ቦክሰኛም እንዳለ ሰምቻለሁ ከክሩ ውስጥ ብቻ እግዚአብሔር ያውጣል። ራኬብ ሃና ራኬብ ለ አንድ ሰው ትልኩልኝና የመለያ ጥያቄ አለ። መጀመሪያ የሚጠየቀውን ቡድን ወይ ለነው ወይ ሳ ነው የሚለውን ለያያለን እና ሁለት ተወካይት አንድ ተወካይት ልኩልኝና መጀመሪያ እዚህ ጋር ተቃቅፋችሁ ስፖርታዊ ጨዋነት ነው ቤተሰባዊ ጨዋነት ነው እሱን እናደርጋለን። ከዛ በኋላ ወደ ጥያቄው አንድ ሰው ወክሉልኝ የሚመጡት ብቻ። እሺ ጋሽ ትሮታውና ጋሽ አለሙ ደበላ አርቲስት አረ ይተቃቀፉ አይመስልማ ሆሚሻሚሾ ጋሽ ትሮታውና ጋሽ አለሙ እዚህ ለመለያ ጥያቄው ቀርበዋል። እሺ የመለያ ጥያቄው እዚህ ጋር በተኑን በመንካት ቀድሞ ይመለሳል። መጀመሪያ ቀድሞ ጥያቄውን ተረድቶ በተኑን የነካሰው ይመለሳል ማለት ነው። እሺ በሬ ታርዶ በፍጹም የማንበላው ምኑን ነው? እሺ ጋሽ አለሙ ቆዳውን አይበላም እንዴ? ቆዳው አይበላም። ቆዳውን ልክ ነው። ስለዚህ ራኬብ ሃ ይጀምራል የጋሽ አለሙ ቡድን ማለት ነው። ከ1000 ብር የመጀመሪያ ሽልማት ጋር ከ2000 ብር አዎ ዛሬ ባል ስለሆነ 1000 ብር ወደ 2000 ብር እናርጋ እናሳድጉ እርሶ ቃል ችግር የለም። እሺ ከ2000 ብር ሽልማት ጋር ራኬብ ሃ ጀምረዋል ማለት ነው። እናመሰግናለን ጋሽ ትሮታ። ስለዚህ መጀመሪያ ማይበላውን ቆዳውን ነው ብለዋል ጋሽ አለሙ። ሌሎቹ የቀሩት እስኪ ማይበሉት ከበሬ ክፍል ውስጥ የትኞቹ ናቸው? ሁለተኛው ቀንዱን አዎ ቀንዱ አይበላም። ምናልባት ሌላ ሀገር ሊበላ ይችላል እኛ ሀገር ግን አይበላም። ሶስተኛው ድምጹን ነው። ድምጽ ይበላል አይበላም? እሺ አራተኛው ሸኮናው ግን ይበላል ግን እኛ ሀገር አልተለመደም እንጂ ሸኮና አሁን ሌላ ሀገር እንደ ይጄ በልቻለሁ። ስለዚህ ይበላል እኛ ጋር ይበላል። አዎ ግን ማይበላው ሶስ ለሚበልጥ አሁን ባብላጫ ድምጽ ስለሆነ ሸኮናው
እነዛ ከጀርባ ያሉ 50ዎቹ ሰዎች አው የተስማሙበት ስለሆነ እንጂ ሸኮናው ማሪፍ ነው ጥቅሙ ራሱ ጥቅም መሰላችሁ ሱፐርማርኬት ጥቅሙ አረ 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 በጣም ጥሩ ጥቅም ነው ያለው በቅቅል መልክ ምናምን አው ሚሻሚሾ ከጋሻለም እንደምናል ጋሻለም እንዴት ነውት እስኪ እንኳን አደረሳችሁ በሉ እንኳን አደረሳችሁ ለመላው የኢትዮጵያ ህዝብ ለትንሳኤ በዓል እንኳን አደረሳችሁ ማለት ወዳለሁ አ ለቤተሰብም ማድረስ ይችላል አው ለቤተሰብም ለባለቤቴ አ ለልጆቼ አቤነዘር ፍራኦል እና መልካም አ እንኳን ለትንሳኤው አደረሳችሁ ይደርሳችኋል ይደርሳችኋል ለሁሉ አይደለ ደርሷል አንዱ ከተጠራ ሁሉም ይደርሷል ያስ በጣም ጥሩ ጋሻለሙ ብዙ ቆይቷል ቲያትር ላይ አው ረጭም ገመና ላይ ነበሩ አው አ ገመና ላይ አሁን ደግሞ ራኬብ ላይ አው ፍክት ድምቅ ፍንድቅድቅ ብለው መጥቷል በእውነት በጣም በልብ ሙሉነት መናገር ይችላልና አ ተመልካቹ እንዲጠብቀው አ ምክንያቱም ራኬብ በጣም ቆንጆ ስራ ነው ቆንጆ ስራ ነው የተዋጣለ ስራ ነው ክሩም ጥሩ አድርገው ሰርተዋል ሆፕፉሊ ኢቢኤስ በቅርብ ይለቃል በያስባለኝ ለራኬብ ለራኬብና ለጋሻለም እሺ እናመሰግናለን ጋሻለሙ 25 ሰከንድ አለውት የአመት በዓል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥሩ መስከረም የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ እህል ይበላሉ ፍቅር ሲባል ቀድሞ አእምሮ ላይ ምን ይመጣል እግዚአብሔር ሰዎች በዓል ደርሶ እንዳይወደድባቸው ቀድመው ምን ሊገዙ ይችላሉ? ዶሮ! በጣም አሪፍ። እሺ እስኪ 50ዎቹ ሰዎች ደግሞ ያሉትን የአመት በዓል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥራ መስከረም! የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ? ይመገባሉ እህል ይቀማምሳሉ ፍቅር ሲባል ቀድሞ አእምሮ ላይ ምን ይመጣል ጌታ እግዚአብሔር 50ዎቹ አያቁት ማለት አይ እሄ ያ ዓለማዊ ፍቅር መሰለኝ እሺ ሰዎች በዓል ደርሶ እንዳይወደድባቸው ቀድሞ ምን ሊገዙ ይችላሉ ዶሮ አስቸጋሪ ነው ሊሞት ይችላል እናምን ቀድሞ የሚገዛ ብዙ ነገር ያለ ይመስለኛልና ለዛ ነው 50ዎቹ ሰዎች ያልተቀበሉት አይደለ በጣም ጥሩ ነው ብቻ በጣም ደስ ይላል ጋሻለሙ በጣም ደስ ይላል እሺ ወደ እዩ ግርማ ነው ምን ሄደው ድምጻዊናት ቅምጥልጥል ያለ ድምጽ አላት በጣም ብዙ ሰው የሚወደው እኔ ደግሞ ስሰማት በቃ የነ ጂጂ የነ ንግስት ሰው ከተሰማራ የነዛ ግዜ ነው የሚመጣብኝና እስኪ ትንሽ በማንጎራጎር ጀምሪልኝ ትንሽ ያንቺን ዘፈን ማውቀው የለም ተመልካች አይደለ እስኪ አንጎራጉሪልኝ ትንሽ የራሴ ነው የራስሽ እሺ ሆዲያ ያላለም ሸበላለም ለኔ ባለም ላይ ዳንቴለም ሆዲያ ያላለም ሸበላው ብቅበል ከደጄ ናምን ነው በነገራችን ላይ ይሄን ዘፈን ስሰማው አማርኛ የሚያስቸግረው አይነት ሰው ነበር የምትመስለኝ የሆነ ሌላ ቋንቋ አፍ መፍቷ ሆኖ ነበር ጥብቅ ምናምን ስለምታረጋቸው እና ሌላ ቋንቋች ያለሽ ማለት ከአማርኛው አዎ አፍ መፍቷ ቋንቋሽ አማርኛ ነው አረ አማርኛ ነው እውነት በይ በእውነት ገርማ እሺ ከአማርኛው ምን ትሰማት ትችያለሽ ሌላ እንግሊዘኛ ኦኬ ወይ ኦኬ ሃፒ ሆሊዴይ ኤስተር ታማሪ እሺ እዚህ ድራማ ላይ ሮልሽ ምንድነው አዩ ራኬብ ላይ አንታጎኒስት ሆኜ ነው የምሰራው ያው ቀድሞ በዘመን ድራማ ሌሎች ተከታታይ ድራማዎችም ሰርቻለሁ አንድ ተከታታይ ድራማ ሰርቻለሁ እስካሁን አንታጎኒስት ሆኜ አልሰራውም ክፉ ሰው ሆኜ አልሰራውምና ሮሌ ክፉ ሰው ሆኖ መጫወት ነው ያው ቀደም እንዳልነው ራኬብ ደግሞ ዳሰስም ያደርጋቸው ያልተነኩ በማህበረሰቡ ያልተነኩ ነገሮች አሉና እሱን አጉልታ የምታሳይ ካራክተር ነች ከሙዚቃውና ከድራማው የትኛው ተወጃለሽ
እኔ ሙዚቃውን ወዳለሁ። ለሰው ግን አፕሮቫል የተሰጠኝ ደግሞ ድራሞሌን። ሁለቱንም ትወደዋ? ሁለቱንም ትወደዋለች። አዎ በጣም ጥሩ። እሺ አዩ 25 ሰከንድ አለሽ። ያመት ባል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥሪ። ትንሳኤ። ትንሳኤ። የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ? ይጠጣሉ። ፍቅር ሲባል ቀድሞ በአምሮሽ ላይ ምን ይመጣል? ቤተሰብ። ቤተሰብ። ሰው በዓል ደርሶ እንዳይወደድባቸው ቀደም ብለው ምን ሊገዙ ይችላሉ? ሽንኩርት። ሽንኩርት። ዘይት። አዩ ግርማ። እሺ የአመት ባል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥሪ። ትንሳኤ። ትንሳኤ። የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ? ቸልሲ። ይጠጣሉ። አይጠጡም እንዴ? አይጠጡም። እሺ ፍቅር ሲባል ቀድሞ አምሮሽ ላይ ምን ሊመጣ ይችላል? ምንድን ያልሽው? ቤተሰብ። ቤተሰብ። ይገርማል። አምሳዎች ሰዎች ነገር። ሰዎች በዓል ደርሶ እንዳይወደድባቸው ቀደም ብለው ምን ሊገዙ ይችላሉ? ሽንኩርት። ሽንኩርት። በጣም ጥሩ ነው። ፋሲካ። በጣም ጥሩ ነው። የመለስሽው በሙሉ በነገራችን ላይ ትክክል ነው። ግን አምሳዎቹ ሰዎች በጣም አንዳንዴ ያንቺን አምሮ የሚያጠኑ ይመስለኛል ስለነበረና ለዛ ነው ሽንኩርት። እሺ ዳኒ ወይ አምሮባል እንዳንተ እስኪ እንኳን አደረሳችሁ በል የምትፈልገውን ሰው እስኪ ድሉ ተሰጥቷል። እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም በፍቅር አደረሰን። አደረሳችሁ። አሜን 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 አሜን። ስለ ሀገርህ ጉዳይ ስለአሁን ስላለው ሁኔታ መልእክት አለ የምታስተላልፈው ነገር? በጣም እስኪ የሆነ ነገር በስኪ ዳኒ። በጣም ግዲ ከመጣብን ማአት ትንሳኤን አይደለም እናከብረው? አዎ በቃ ለሀገር ለኢትዮጵያ ትንሳኤ ሆነልኝ ይላልው። ሰማይና ምድርን የፈጠረ አምላክ ትንሳኤ ሆናት ለኢትዮጵያ። አፍጠንልኝ አፍጠንልኝ። ያሰብነው ይሳካል። አሜን። ይሳካል። ይሳካል። እሺ በድራማው ላይ እስኪ ስለ ድራማው የተወሰነ ነገር ደግሞ በለን። አዎ ይሄ እንግዲህ አዲስ ድራማ ነው። አዎ የኔም ገጽ ባሪ ኢንስፔክተር ጠቡን ወክዬ ነው የምጫወተው። በብዛት ያው ታቆኛላችሁ ኢንጂነር ዶክተር ባልሃብት ምናምን ሆኜ ነው የምሰራው። አዎ ዳጉስ። አሁን ደግሞ በዚህ አክቲንግ መጥቻለሁ። በጣም አሪፍ ነው። በጣም ካንጋፎቹ ከመንወዳቸው ከነችሮታው ጋር ከነልዩ ጋር ነው የምሰራው። ሁላችሁም በደንብ ጠብቁት። በጣም አሪፍ ድራማ። በደንብ እንደምናስደስታችሁ እርግጠኛ ነን። ቴንክ ዩ። እኛም እርግጠኞች ነን። እንግዲህ እሺ 25 ሰከንድ አለ ዳኒ። አመት ባል ወይም የአመት ባል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥራ። ፋሲካ። ፋሲካ። የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ? ዶሮ ወጥ ይበላሉ። ፍቅር ሲባል ቀድሞ አምሮህ ላይ ምን ይመጣል? ስቅለት። ሰዎች በዓል ደርሶ እንዳይወደድባቸው ቀድሞ ምን ሊገዙ ይችላሉ? ዘይት። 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 እንደውም ሰሞኑን ምን ሰማው መሰለህ? አባዬ ቅርጫት ገባም እንዴ ሲባል የዘይት ነው። የዘይት ነገር በጣም የኑሮ ውድነቱ ምናምን ትንሽ ያስቸግራል። እግዚአብሔር እንግዲህ መለስ ያርገው አይደለ? አዎ ያዘንብልልን። የአመት ባል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥራ። ፋሲካ። የመጀመሪያው መልስ ነው። የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ? ዶሮ ወጥ ይበላሉ። ዶሮ ወጥ ይበላሉ። ይቀማምሳሉ ተብሏል። አሁን እሺ ፍቅር ሲባል ቀድሞ አምሮ ላይ ምን ይመጣል? ስቅለት። ስቅለት። ሰዎች በዓል ደርሶ እንዳይወደድባቸው ቀድሞ ምን ሊገዙ ይችላሉ? ምን አልክ ዳኒ? ዘይት። ዘይት። ዋናውን ነገር ዘይት። ዘይት ወይም ቅቤ። ትክክል ነው። እንደውም አሁን እኮ ከዘይት ቅቤ በጣም ከባድ ነው። ብቻ ማጣት በቅቤ ያስበላል የሚባለው ነገር አሁን እየመጣ ይመስለኛል። አረለ ማጣት። እሺ ብሩክቲ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ልዩ ታለንት አለሽ ከትወና ውጪ? ዳንሰኛ ትመስያለሽ ሳይሽ።
አይ አይደለም በእውነት መሰለኝ ሲሆን ትክክለ እስኪ እንኳን አደረሳችሁ በይና መጀመሪያ ወደ ጨዋታችን ገባለ እንኳን አደረሳችሁ ማለት ይችላል እሺ ለመላው የክርስትና እምነት ተከታዮች ድምጽ ድምጽ ከፈር ግለሽ እሺ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ አሜን አሜን ድራማው ላይ ያሉትን ሰዎች መታመሰግኙ ካለ ስለ ድራማው አንድ አንድ ነገር ምትናገሩ ካለ ደግሞ አጠር አርገሽ 40 ደቂቃ እሺ ድራማው ላይ ሁላችንም ደስተኛ ሆነን ስለነበር መንሰራው ሁላችንም አመሰግናለሁ በጣም ደሞ ማለት በቃ ካየሁትኝ የድራማ ክሩ ደስ የሚልና አብሮ ተባብሮ ምናምን በደስታ የሚሰራ ክሩ ነበር ቆንጆ ቆይታ ነው የነበረን አዎ የኔ ካራክተር ደሞ ያው ሳቸው አለቀዬ ናቸው ሳጅን ነኝ እኔ የሳጅን ካራክተር ነኝ አዎ ኦኬ ሰኛ አይደለሁም ሳጅን አንዴ በቃ የኔ እንት ነበር የኔ ግምት ነበር አሁን ደግሞ ሳጅን መሆንሽን ነግረሽናል እናመሰግናለን 25 ሰከንድ አለሽ የአመት በዓል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥሪ እንቁጣጣሽ የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ ዘመድ ይጠይቃሉ ፍቅር ሲባል ቀድሞ በአምሮሽ ላይ ምን ይመጣል ጋብቻ ሰዎች በዓል ደርሶ እንዳይወደድባቸው ቀደም ብለው ምን ሊገዙ ይችላሉ ቅመማ ቅመም እሺ የአመት በዓል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም ጥሪ ተባለች እንቁጣጣሽ አመነታ ኮምፒውተሩ እሺ የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ ዘመድ ይጠይቃሉ አዎ ፍቅር ሲባል ቀድሞ በአምሮሽ ላይ ምን ይመጣል ጋብቻ የተፋቀረው ላይ ጋባ ዳም እሺ ሰዎች በዓል ደርሶ እንዳይወደድባቸው ቀደም ብለው ምን ሊገዙ ይችላሉ ቅመማ ቅመም የለም እሺ በጣም እናመሰግናለን እንግዲህ 50ዎቹ ሰዎች ደግሞ ያሉትን እኔ የመጀመሪያው መልስ ሁሉም ተመልሷል የመጀመሪያው ጥያቄ ሁሉም ተመልሷል የአመት በዓል ወይም የወር መጠሪያ ሆኖ ሰውም የሚጠራበት ስም በሙሉ ተመልሷል እሺ የፋሲካ ቀን ከሰዓት በኋላ ሰዎች ምን ሊያደርጉ ይችላሉ አንደኛው መልስ አልተመለሰም እስኪ ምሞክራለሁ ይተኛሉ ተበልቶ ይተኛሉ ኦር ይተኛሉ የሚገርማችሁ ነገር እኔ በአመት በዓል ከሚተኛ ሰው ያለ አይመስለኝም ነበር ሁሉም ንቁ ሆኖ ሲበላም ይውል ነበር ይመስለኝ እሺ የቴሌቪዥን ፕሮግራም ይከታተላሉ ቲቪ ሊያዩ ይችላሉ አው ሶስተኛው ጥያቄ ምንም አልተመለሰም አንድም ፍቅር ሲባል ቀድሞ በአምሮህ ላይ ምን ይመጣል ተብሎ ለተጠየቀው አንድም መልስ አልተመለሰም አንድም መልስ በጣም ይገርማል እሺ እ ፍቅር ሲባል ትዝም ይለኝ በአምሮህ ይመጣው ፍቅረኛ አሃ ፍቅረኛ ሞቻ አው ልክ ነው እሺ ሁለተኛው መልስ ሶስ አንደኛው መልስ አልተመለሰም እስኪ እዚህ ጋር አንድ አይነት የለበሳችሁ አንደኛ እ ፍቅር ሲባል መሳሳም እሺ እስኪ 50ዎቹ ሰዎች ያሉትን እናያለን አንደኛው መልስ ልብና ጦር እንትኑ ልብና ጦር በተለይ አንደኛ ደረጃውነን ደብተራችን ላይ እ ጦሯን በቀይ ምናደማት ነበር አይደል አዎ ልክ ነው ልብና ጦር ሶስተኛው መልስ ቀይ ቀለም ልክ ነው በየሱቁ በተለይ ፍቅረኞች ቀን አካባቢ ቀይ ቀለም ብቻ ይሆናል አይደል ጋሽ ትሮታው አሁን ነው ግን ያው ከኛ ጋር አንጻር ትንሽ እሺ አራተኛው መልስ አበባ ነው ልክ ነው ቀይ አበባ ጽጌረዳው ኩም ሱም ኮ ቀይ ነው ታዲያ አ ጽጌረዳና የቀለም ይለያል እስኪ አራተኛው መልስ ሊሆን ይችላል ጽጌረዳ እሺ አራተኛው መልስ ለስለስ ያለ ሙዚቃ የነገን ማወቅ ፈለኩኝ መጪውን ማየት
ለለኩ የፍቅር ምርጫይ አንቺው ነሽ ኡ አራ ጥሩ ነው እሺ አራተኛው ጥያቄ ሰዎች ባልደርሶ እንዳይወደድባቸው ቀደም ብለው ምን ሊገዙ ይችላሉ ሽንኩርትና ዘይት ወይም ቅቤ ተመልሷል ሶስተኛው መልስ ዱቄት ልክ ነው ዱቄት የዳቦ ዱቄት የገንፎ ዱቄት እኮ አራስም ሊኖር ይችላል አቤት እሺ አራተኛው መልስ እንቁላል ይወደዳል ልክ ነው የዋዜማው ቀን ምሽት ላይ በጣም ይወደዳል ስለዚህ ቀድሞ ግን ሊበላሽም ይችላል አይደል ያው ይችላል በጣም አሪፍ የቤተሰብ ጨዋታ ነው ራኬብሃ ያመጡት ውጤት ስንት ነው 56 ነው 56 አምጥተዋል ራኬብሃ በጣም ብዙ ፋይት አድርገው ነበር ብዙ አንድ 80 ያመጣሉ በያስበይ ነበር ከአዩ ንቃት ከጋሻ ለሙ ከዳኒ በቃ ሳያቸው ሁሉንም የሚመልሱት ነበር ይመስለኝ ግን ተደናግጣችኋል ጮኩባችሁኔ 50 ጮኩባችሁ እንዴ አልጮክም 50ዎቹ ሰዎች ናቸው በ50ዎቹ ሰዎች አሳፈዋል እሺ 56 ነጥብ አምጥተዋል ማዛ ሃፒ ታይትን የሚከፍት በባለሙያዎች የተዘጋጀ ያበሻ ቁልት በካናዳና በአሜሪካ እንዲሁም በአውሮፓ ማንኛውም አይነት ያበሻ ምግብ ለማዘጋጀት ሁሉንም ለማስደሰት ህጋዊ የብቃት መረጋገጫ የተሰጠው የተመሰከረለት ምርት ነው ማዛ ሶስ ግዜና ጉልበት ቆጥበን እጅ የሚያስቆረጥም ምግብ እንድንሰራ አሉ በተባሉ ባለሙያዎች የተዘጋጀ ምርት ነው እሺ እናመሰግናለን ወደ ራኬብ ለ እንሄድና ከጋሽ ትሮታው እንጀምራለን እንኳን አደረሳችሁ የምትላቸውን ሰዎች ለሀገርህ ያለህን ወቅታዊ ስሜት አጠራርገህ አጋራን በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ስጋውን ቆርሶ ደሙን አፍሶ በመስቀል የተሰቀለበትን ቀንና ትንሳኤውን ለመቀበል ዝግጅት ላይ ስላደረሰን ክብር ምስጋና ለሱ ይሁን እሺ ከዛ በተረፈ ሀገራችን ያለችበት ሁኔታ ሁላችንም እናቃለን ያ ጦርነት ጋፕ ብሎ አሁን የጦርነት የመሳሪያ ድምጽ ማንሰማበት ደረጃ ደርሰናል እግዚአብሔር በቸርነቱ በዚሁ ቀጥሎ የሰላም ሀገር እንዲያረግልን እመኛለሁ ሁለተኛ ለልጆቼ በእውነቱ እግዚአብሔር ባርኮ የሰጠ ልጆቼ አሉኝ እና እነዚህ ልጆቼን ከነ ልጆቼ ሁሉ እንኳን ለትንሳኤ ብርሃን አደረሳችሁ ከዛ በተረፈ በየጠረፉ ያሉ ሀገራችን የሚጠብቁ ሰላም እንዲመጣ የሚጥሩ ራሳቸውን ለመስዋዕትነት የሚያቀርቡ ሰራዊታችን ሚሊሻውም ሁሉም በአጠቃላይ መሳሪያ ታጥቆ በየጠረፉ ላይ ያለ ጠቅላላ እንኳን ለትንሳኤ ብርሃን አደረሳችሁላለሁ ለመላው የክርስትና ሃይማኖት ተከታዮች በሙሉ ይሄ ባል የሰላም የፍቅር የነጻነት የመተባበር የአንድነትና የመተሳሰብ እንዲያርግልን ምኞቴ ነው እንኳን አደረሰ ጋሽ ትሮታው በድራማው ላይ ያለህን ያንተን ሐላፊነትና ያንተን ሮል ትንሽ ቀንጨብ አድርገህ ነገርና ወደ ጨዋታችን ይላል እኔ ከዋና ተዋናዩ ጋራ ጓደኛ ሆኜ በተዘዋሪ መንገድ ግን እምሰልለው ሰው ነኝ የድራማው ሰልለዋለሁ መልካም ነገር እንዲመጣ ጥረት የማደርግ ነኝ ከዚህ ፊትም በጎነትን ብዙ ጊዜ ወደዋለሁ የክፋቱንም ቢሆን የእኩይ ባህሪውንም ተጫውቻለሁ ለነገሩ እዚህ ድራማ ላይ ግን ሰናይ የሆነ ባህሪ እንዲጫወት ስላደረጉኝ ከልብ አመሰግናለሁ ይሄ ነው በጣም እናመሰግናለን ጋሽ ትሮታው የድራማ ስምህ ማን ነበር ግሩም እሺ ጋሽ ግሩም 25 ሰከንድ አለ ልበለው ኦኬ በግሩም ይበለው እሺ ጋሽ ትሮታው 25 ሰከንድ አለ ዶሮ ምን ተደርጋ ለምግብነት ልትሰራ ትችላለች እንዴ ዶሮ ታርዳ ላባዋ ተገፎ
አንድ ምርጫ ብቻ ዶሮ ምን ተደርጋ ለምግብነት ልትሰራ ትችላለች አንድ መልስ ብቻ ታጥባለች ለበዓል አክስት ቤት ምን ይዘህ ልትሄድ ትችላለህ አረቄ ወይ ዳቦ አንድ ምረጥ አረቄ ከባድ የሆነ የፍቅር መልእክት ጽፈህ በስተት ለማን ብትልከው ልትደነግጥ ትችላለህ ለባለቤቴ የፋሲካ ቀን የሚያስደነግጠው እሱ ነው የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል በግ ያርዳል እሺ ዶሮ ምን ተደርጋ ልትሰራ ትችላለች ትታጠባለች ታርዳ ተበልታ ነው እሺ ለበዓል አክስት ቤት ምን ይዘህ ልትሄድ ትችላለህ አረቄ ከባድ የሆነ የፍቅር መልእክት ጽፈህ በስተት ለማን ብትልከው ልትደነግጥ ትችላለህ ለሚስቴ ለባለቤቴ ለማን ልላክ ነው ድሮ እነዚህ 50 ሰዎች የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል በግ ያርዳል አንደኛው መልስ ነው ደርሶብህ ነበር እንዴ ጋሽ ትሮታ እንዴት የሆነ መልእክት ተሳስተልከ አይደለም በሌሎች ሰዎች አንድ ጓደኛ ይነበረ በጣም ነው ከባለቤቱ ጋር የሚዋደዱት በአጋጣሚ ስለ ፍቅር ግጥም ይጽፋል ግጥም ጻፊ ነበር ነፍሱን ይማርና አሁን በህይወት የለም አንድ ጊዜ የሆነ ግጥም ጻፈና 4 ስንኝናት በአጋጣሚ ጠረጴዛ ላይ ትቶት ይሄዳል እሷ ከውጭ ስትመጣ ታገኘዋለች ለማለት ሰጥ ነው ስትል ላንቺ አላት ደንግጦ እሱ የጻፈው ለሌላ ነው ኦኬ ከስር ማን ይላል ሌዲ ይላል ኦ ስለዚህ ደነገጠ ለምን ምስቱ ስለሆነ ከዛ በኋላ በሊቅርት አድርገላለው አክብሮቱም ነው ነው ግን አጥለ አው ነው ስሙ ያስደነግጣል በጣም ጥሩ እሺ እሺ እናመሰግናለን ልዩ አቤት ልዩ ሆነሽ ነው የመጣሽው አመሰግናለሁ አለባበስ አመሰግናለሁ አለባበስ የሚገርማችሁ የድሮ ሙዚቀኞች አለባበስን ይሄ የኢትዮጵያዊ አለባበስን እንዴት አድርገው እንደ አሞካሽተው እንደ ዘፈኑት በጣም ይገርመኛል ሳዶላሄ ነይ አልቦሽናርገሽ በጥልፉ ቀሚስ አምረሽ ተውበሽ ነይ ተውበሽ ባልቦ በደሪዋ ባንገቷ ግማዴ ይወዳታል ሆዴ አመሰግናለሁ በጣም ብዙ ነው አረለ አመሰግናለሁ አዎ ትክክል ነው ተገምዷል ያምራል ጥለትሽ ያይ መቀነስ ግን አላረግም በጣም ደስ ይላል እና አስቴር ምንስ ገበድን ለብሳላችሁ አረለ ያሁን ዘፈን ግን ያው እንት ላይ ዘንጣ መጣች ዘንጣ ምናምን አንኝ ፎክራለሁ ፎክራለሁ በእውነት እስኪ እንዱ ትንሽ ይልዩ ስሜትሽ እስኪ ዘራፋካኪ ዘራፍ ምን ቢነጣ ቢሸብር ሰብሬ አስቀበዋለሁ በጥቆር ጎፈሬ ዘራፋካኪ ዘራፍ ዘራፍ እርጅና ውጣ ከቤቴ ሸርቼ ልብላ ለቀጉልበቴ ዘራፍ ምንም ቢነጣ ጸጉሬ አሳይሃለሁ በሂማን ሄሬ ዘራፋካኪ ዘራፍ ቢወለጋገድ ቢነቀል ጥርሴ እተከላለው ካለ በኪሴ ዘራፍ እርጅና ካኪ ዘራፍ ልዩ ስኳር ደም ብዛት ተማከሩና ይራዱት መጡ ለዚህ ለእርጅና ዘራፍ እርጅና ውጣ ከቤቴ መልስ ጉልበቴን የልጅነቴን መልስ ውበቴን የልጅነቴን ዘራፋካኪ ዘራፍ በስማ እንኳን አደረሰሽ እንኳን አደረሰሽ እዚ የታደሙትንም በየቤታቸው ይሄንን ፕሮግራም ለሚከታተሉትም
እስኪ እንኳን አደረሰ እንኳን አደረሳችሁ መልእክትሽን አጠር አድርገሽ እሺ አቅርቢ እሺ እድሉ በደንብ ሰፊ ነው ምክንያቱም በጣም ስላስደሰተሽ ስንት ደቂቃ ስለሰጣት አንድ ደቂቃ ሰጥሽ አንድ ደቂቃ እሺ ለባለቤቴ ለኮሮኔል ከበደ ብርሃኑ ለልጆቼ ለኪሩቤልና ለፋኑኤል በጣም ለሞዳቸው ለልጅ ልጆቼ ለአብስራና ለ ቤኖሊያስ ቤቢ ቤቢ ቤኖሊያስ ልጆቼ እንኳን አደረሳችሁ ቤሎዬ እደግልኝ ልጆቼ እድግ በሉልኝ የልጅ ልጆቼ በተረፈ ደግሞ ጓደኞቼ ሁሉ እንኳን አደረሳችሁ እዚህ ያላችሁ ተወዳዳሪዎቹ ሁሉ እንኳን አደረሳችሁ ለራኬብ ቤተሰቦች በተለይ ለራኬብ ቤተሰቦች እንኳን አደረሳችሁ ላለው ለሁላችንም ማለት ልዩ ለኔስ አንተማ መጀመሪያ ብያለሁ አመሰግናለሁ አመሰግናለሁ ድራማው ላይስ እንዴት ነው ደስተኛ ሆነሽ ነው እየተወንሽ ያለሽው ምንድነው ሮልሽ ዛ ድራማው ውስጥ ድራማው ውስጥ የማሪ ተዋናዩ እናት ነኝ እና በጣም ወደው ልጄ ነው ሄኖክ በርሁን እንዲሁም ወደው ነበር እና ልጅ ስለሆነ በጣም ደስ ይለኛል ስራሽ ይባረክ አዎ ያሰብኩት ታካላችሁ እንግዲህ ራኬብ በጣም ለፍተውበታል ብዙ እንደቆዩበት ቀደም ሲያወሩ ይነበረና የአመት በዓል ሙዚቃ ትያለሽ አይ ዘራፍ ነው የምችለው ነው ዘራፍ ብቻ ያመት ባል ዘራፍ እንደው ሙዚቃ በዓል ድባብን የሚያመጣልሽ ምን አይነት ሙዚቃ ሰሚ ነው የማን ሁሉ ሙዚቃ በዓል ድባብ ያመጣልኛል በተለየ ሁኔታ መታስተውሹ ሁሉንም ወዳለው አላዳላ እሺ እናመሰግናለን 25 ሰከንድ አለሽ ልዩ እሺ ዶሮ ምን ታደርጋ ለምግብነት ልትሰራ ትችላለች አሮስቶ ለበዓል አክስትሽ ቤት ምን ይዘሽ ልትሄጂ ትችያለሽ? ድፎ ዳቦ ከባድ የሆነ የፍቅር መልእክት ጽፈሽ በስተት ለማን ብትልኪው ልትደነግጭ ትችያለሽ? እንግዲህ ተማሪ ሆኜ ከሆነ ለአባቴ ብልከው ወይ ለእናት ለአባቴ ብልከው ለአባት የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል? ቅርጫ ከአካባቢው ጋር ቅርጫ ሊያስገባ ይወጣል። ቅርጫ ነው የሚለው ነገር በጣም አሪፍ እሺ ዶሮ ምን ተደርጋ ለምግብነት ልትሰራ ትችላለች? አሮስቶ ለበዓል አክስትሽ ቤት ምን ይዘሽ ልትሄጂ ትችያለሽ? ዳቦ ዳገሩ ይለያያል። ዳገሩ ባህል ይለያያል። እሺ ከባድ የሆነ የፍቅር መልእክት ጽፈሽ በስተት ለማን ብትልኪው ልትደነግጭ ትችያለሽ? ተማሪ ሆኜ ከሆነ ለአባቴ ለእናት ወይም ለአባት ይሆናል። ለእናት ወይም ለአባት የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል? ቅርጫ ሄዶ ስጋ ተሸክሞ ሊያመጣ ይችላል። ቅርጫ ወይ በግ ዳዊት ቋና ድረሰ ቋና ብሮ ድረሰ አንዳንዴ አርቲስት ደንደን ሲል ደስ ይላል አይደል? ሁሉ ነገር መስራት ይችላል። የተሰጠውን ካስት ሁሉ መስራት ይችላል። ሩጫ ቢሆን ፎቅ ደረጃ መውጣት ቢሆን ለእንትንም ቢሆን አይደለ? ደንደን ሲል ሁሉ ነገር ሳይደክመው ሊሰራ ይችላልና አንዳንዴ ዳዊት አርቲስት ደንደን ማለት አለበት። ፊዚካሊ ጠንካራ መሆን አለበትና እስኪ ለፊዚካሉ ስፖርት ዘምብሏን አመጣው። አዎ ኢንቨስት አርጎበታል ያስታውቃል አይደል? ኢንቨስት አርጎበታል እንደኔ ነው። እንኳን አደረሳችሁ ምትላቸው የሀገራችን ሰዎች እስኪ እንኳን አደረሳችሁ መልእክት እንድትሰጥ እድሉ መጀመሪያ እንግዲህ ያው እድሉን ከሰጠኝ በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ የክርስቶስ የትንሳኤ በዓል እንኳን አደረሳችሁ መልካም በዓል ይሁንላችሁ ብያለሁ። አሜን። ከዛ በተረፈ በጣም እሷ ጠቁራ እኔን ብርሃን እንዲሆነኝ ያደረገችኝ እናቴን እንዲሁም እህት ወንድሞቼን እንኳን አደረሳችሁ ማለት ፈልጋለሁ። እናቶች ክብር ይገባችኋል። እናቶች አዎ። ለመቀጠል ደግሞ በጣም ወዳት በጣም ማከብራት ያው ምትክ ተሰጥቶኛል የትዳር አጋሪ ትዝታ ጌታቸው እንዲሁም ደግሞ ልጄን እንኳን አደረሳችሁ ማለት ወዳለሁ። የአብርሃም እና የሳራ ቤት ይሁን። ማነው ባለቤት ስሟ? ትዝታ ጌታቸው ባለሽበት ቤተሰብሽ ይባረክልሽ መልካም በዓል ይሁንልሽ። በቤተሰብ ጨዋታ አስብ አይደል? አዎ ጃዊቲ እስኪ አውራን እስኪ ስለ ፊልሙ ትንሽ ነገር
የኔ ካራክተር ትንሽ ለየት ያለ ካራክተር ነው። ብዙ ሰዎችን ነው እንግዲህ በውስጡ ያዘው። እንግዲህ እሳቸው ድንገት ነው ጆይን ማረጋቸው ከካቶ ክብሩ ጋር። እሺ። ብዙ ማንነቶችን ይዞ የመጣ ነው። እጅግ በጣም መጥፎ ካራክተር ነው። ግን አንዳንዴ ያው መጥፎ ሆኖ የምትወደውም ካራክተር ነው። ሊወደድ የሚችል ካራክተር አውና ስለምትወጣው እኮ ነው መጥፎም ቢሆን ያልክ ይሄ ምንም ቢመጣበት ትወጣዋለህ አይደል? ዳዊ እሺ ትወደዋለህ ካራክተሩ? አዎ። እሺ ብዙ ስብዕናዎችን ስለይዞ ስለመጣ በባህሪም በተለያዩ ባህሪያቶችን ይዞ ስለመጣ እኔን ትንሽ ይፈትነኛል ብዬ አስቤ ነው ጆይን ያረኳቸው። በጣም ደስ ብሎኝ ነው እየሰራ ያለሁት። እንግዲህ መልካም በዓል ይሁንልህ። 25 ሰከንድ አለ ዳዊት። ዶሮ ምን ምን ተደርጋለ ምግብነት ልትሰራት ይችላልች? አይነት ሆኖ ሊቀርብ ይችላል። እንደ በየአይነት ለባላ አክስት ቤት ምን ይዘህ ልትሄድ ትችላለ? ኬክ። ከባድ የሆነ የፍቅር መልእክት ጽፈ በስተት ለማን በትልከው ልትደነግጥ ትችላለ? ለአለቃ ወይም ላሰሪ? ለአለቃ። የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል? እንግዲህ ቤቱን ሞቅ ሞቅ ያረጋል ወይም ደግሞ ስጋ ምናምን ገዝቶ ይመጣል። ስጋ ይገዛል። በጣም ጥሩ ነው። በጣም ጥሩ ዳዊት። እሺ ዶሮ ምን ምን ተደርጋ ለምግብነት ልትሰራ ትችላለች? በየአይነቱ? አይ አይነት አይነት ትሆናለች። ከጎን ወይ ጎመን ወይ ቆስጣ? አይ ከጎን በወጥ መልክ። እሺ በወጥ መልክ አንድ እንደ አንድ አይነት ሆኖ ይቀርባል። አዎ። መልሰዋል። ወጥ። እሺ የበዓል ለበዓል አክስት ቤት ምን ይዘህ ልትሄድ ትችላለህ? ኬክ። የመጀመሪያው ምን መልስ ነው? ሁለቱንም የመለስከው። ከባድ የሆነ የፍቅር መልእክት ጽፈ በስተት ለማን ብትልከው ልትደነግጥ ትችላለህ? ላለቃዬ ዳዊት። የፋሲካ ቀን በጠዋት አባወራው ምን ሊያደርግ ይችላል? ስጋ ይገዛል። ያርዳል ሳይሆን ይገዛል። አዎ ቢያርድ ይሻላል። እሺ ዳዊት እናመሰግናለን። ቤልሰን ትባላለች፣ ተዋናይ ናት። ከትወና ውጭ ምን ሙያለሽ? ከትወና ውጭ ስክሪፕት ጽፋለሁ። ስክሪፕት ጽፋለሽ? ደራሲ ምነሽ ማለት ነው? አዎ። እሺ ሙዚቃ ውስጥ ምናምን የሆነ ክሊፕ ላይ ያለየሽ? አረ ለወደፊት የሚሰራው ታይቶኛል። ለወደፊት የሚሰሩ ታይቶኛል። አየሽ ራእይ። እሺ ቤልሰን እንዴት ነሽ? እንኳን አደረሰሽ። እንኳን አብሮ አደረሰሽ። መልእክት አስተላልፊ። እንኳን አደረሳችሁ ማለት የምትፈልጊያቸው? እሺ በመጀመሪያ ያው ለእናቴ በጣም ለመወዳት ለልጄ እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ ለቤተሰብ ጨዋታ በሙሉ እዚህ ለተገኛችሁ ላንተም ከጀርባም ላሉት ለሁሉም እንኳን አደረሳችሁ። ለራሴ እንኳን አብሮ አደረሰን ቤልሰን እንኳን አብሮ አደረሰን። ልጅሽ ስንት አመቷ ነው? 6 አመቷ። በጣም የሚገርምሽ በስድስት አመቱ አንዲት ህፃን ልጅ አምሯቸው እየፈጠነ ነው አይደል? አሁን ልጆች እየፈጠነ ነውና በጣም ይገርማል። በጣም ፈጣን ልጅ ነው እና በምን መልኩ እንደሚሸውድ አታውቅም። እናቱ እስኪ ሄድ ውጡ አራት ዳቦ ገዝተህና እንዴ አለችው። ሄዳራ አንዴ አራት ዳቦ ገዝቶ ልክ ትኩስ ነው ሲሰጠው፣ ባለ ዳቦ ቤት ሲሰጠው ትኩስ ዳቦ ነው። ገና እየጨሰ አልቻለም። ሽታው አለ አይደል? የዳቦ ሽታ ተቀወ እንትን አለው። አወደውና ሁለቱን እዛው መንገድ ላይ በላው። አመድ አረገውና ሁለቱን ይዞላት ሄደና ይሄው ማመጣውልሽ እንዴ ቡጡ፣ እኔ እኮ የላኩ አራት ዳቦ ነው። አዎ እና እኮ ሁለት ዳቦ ነው። አረ ሁለቱን የታረከው የት አለ ሁለቱ? ይሄው አሃ አራት ዳቦ ልኬ ሁለት ነው ያመጣው። ሁለቱ የት አለ እኮ ነው ማለት እኮ። ይሄው ቡጡ ሁለትና ሁለት ስንት ነው? አራት እና ይሄ ሁለት ነው። ሁለቱ ቀሩ የት አለ? ይሄው። በስመ አብ። ይሄን አምጣውና ደበኩት። ይሄ ሁለቱ ነው። ሌላው ሁለቱ የት አለ? ያው እና በጣም ይገርመኛል። እሺ ለልጆች መቼም ያው አስተዳደጋችን ምን ማለት አለብን? እና እንደዚህ አይነት ባህሪ አይተሽባት አታውቂም?
በጣም ፈጣን አዎ በጣም ፈጣን ናት በብዙ ነገር ተቀድመኛለች አሁን ፎቶ ምናምን ስንነሳ በቃ ስታይሏ ነው ያላቁ እና ካሜራማን ወደ እሱ ያመዝናል በልጠውና ቀድሞና ለማንኛውም እንኳን አደረሰሽ እንኳን አደረሰሽ ባለሽበት እሺ 5 ሰከንድ አለሽ ቤልሰን ዶሮ ምን ምን ተደርጋ ለምግብነት ልትሰራ ትችላለች ተቁላልታ ለባላክስትሽ ቤት ምን ይዘሽ ልትሄጂ ትችያለሽ በግ ከባድ የሆነ የፍቅር መልክ ጽፈሽ በስተት ለማን በትሪክ ልት ለነግጭ ትችያለሽ ለጓደኛዬ ይባል የፋሲካ ቀን በጧት አባወራ ምን ሊያደርግ ይችላል ዳቦ ይቆርሳል በልሰን ማላስበው አንግል የመለሰችውና ደንግጫለሁ ዶሮ ምን ምን ተደርጋ ለምግብነት ልትሰራ ትችላለች ተቁላልታ ስትል ተቁላልቶ ነው ታሽቶ ነው ለባላክስሽ ቤት ምን ይዘሽ ልትሄጂ ትችያለሽ በግ አልተወደደም ዶሮም ዘይትም ራሱ ይዞ ለመሄድ ከብዳል እኮ በይሳል ከባድ የሆነ ፍቅር መልክ ጽፈሽ በስተት ለማን ትልክ ያለሽ ተባለች ለጓደኛዬ ባል ችግር የለውም ለሱ የፋሲካ ቀን በጧት አባወራው ምን ሊያደርግ ይችላል ዳቦ ይቆርሳል ዋው እናመሰግናለን እሺ እንግዲህ ያምሳዎቹ ሰዎች ደሞ ያሉት ይታይና ነጥባችሁ ተወዳድሮ ያሽን ወደ ቀጣዩ ዙር የሚሄደው የሚታወቅበት ሰዓት ላይ ደርሰናል ማለት ነው። ይህ የቤተሰብ ጨዋታ ነው። ተመስጧችኋል? አዎ አሪፍ። በጣም ድንቅ የሆነ በጣም ፍንድቅድቅ ያለ በጣም ፈካ ያለ ዘና ያለ የበዓል ፕሮግራም ነው ከራኬብ ለና ከራኬብ ሃ ከራኬብ ተዋናዮች ጋር ባካችሁ ለነሱ አምሳውት ሰዎች ያሉትን እናያለን ዶሮ ምን ተደርጋ ለምግብነት ልትሰራ ትችላለች አራተኛው መልስ አልተመለሰም እሺ ዛጅ ጋር chicken fried okay you know chicken fried ተደርጋ አማርኛ የለው chicken fried እሺ chicken fried no chicken fried እሺ ወንድሜ ቅቅል ወይም ሾርባ ሆና ጎድናት እንዴ እሺ ቅቅል ወይም ሾርባ ኦኬ የዶሮ ሾርባ ይቻላልቅም በእውነት በጣም ደስ ብሎኛል እሺ ለባላክስት ቤት ምን ይዘህ ልትሄድ ትችላለህ ለሚለው ሶስተኛው እና አራተኛው አልተመለሰም እሺ ምንም ይዘህ ማለም ሄድ ምንም እጅና ግሬን ናይስ ና አንተ በጣም ሽልማት የሚያስፈልግ ሰው ነህ ብሪሊያንት ማይንድ ና እሺ ና በጋሽ ጅሮታው ማይክ ለምትፈልገው ሰው እንኳን አደረሳችሁ መልእክት አስተላልፍና እሰጣሃለሁ በጋሽ ጅሮታው ማይክ አዎ በል ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ ባለቤቴ እንደዚሁም ለልጄና ለአከራዮቼ ለመላው አከራይ አይ ማን ነው ስም አስራት በእውነት እንደዚህ አይነት አያችሁ የቤት ክራይ እንዲቀንስለት በጣም እናመሰግናለን አስራት ና ወደዚህ በጣም እንወደዋለን እናመሰግናለን ይሄው የቤተሰብ ጨዋታ ኩባያና እንዲሁም ቲሸርት እንኳን አደረሰ በድጋሚ አስራት እናመሰግናለን መልካም በዓል ዋው እጅና እግሩን ይዞ መጥቶ እሺ እጅና እግሬን ይዤ ወደ አክስቴ ቤት እሄዳለሁ ብሏል አራተኛው መልስ ሙዝ ወቅታዊ መልስ ነው ሙዝ አዎ ከባድ የሆነ የፍቅር መልእክት ጽፈ በስተት ለማን ልትልከው ልትደነግጥ ትችላለህ አንደኛው መልስ አተመለሰም ለኤክስ አ
ዋው ለድሮ ፍቅረኛ ምክንያቱም ያሁኑ እንትን ስላለ እ ያንቺን ኬዝ እዛ አዎ በጣም ያስፈራል ልክ ነው እሺ አራተኛው መልስ ኮምፒውተር ለዘመድ የፋሲካ ቀን በጧት አባወራ ምን ሊያደርግ ይችላል ሁለተኛው እና አራተኛው አልተመለሰም ሁለተኛው መልስ ሊመገብ ወዲያው ነው ጧት ላይ ቁርስ አራ ቁርስ ሚለው አራ ቁርስ ነው ሚለው ከመፍለጡ በፊት ከመቆረጡ በፊት አይደል አራተኛው ቡና ሊጠጣ ይችላል በጣም እናመሰግናለን ይህ የቤተሰብ ጨዋታ ነው ባማረ በፈካ ዘና ፍንድቅድቅ ባለ መልኩ እየተካሄደ ያለው የቤተሰብ ጨዋታ ፕሮግራም ነው ጣቢያው ደግሞ ማን ነው ኢቢኤስ ነው አቅራቢው ደግሞ ማን ነው አዝመራው ነው ልማታዊ ስም ያለው አዝመራው ሙሉ ሰው የነጻነት ወርቅነ ባላደራ አደራ ከባድ ነው አደራ ከባድ ነው አዎ በጣም የራኬብ ሃ ቡድን 56 ነጥብ ነበር ያመጣው የራኬብ ለ ቡድን ደግሞ ስንት አመጣ 72 ነጥብ ነገሮችን በመልክት ገልጸን 40 ሺህ ብር የምንሸለምበት ጨዋታ ፕሮግራም ላይ ደርሰናል እንግዲህ አሸናፊና ተሸናፊ የለም ሁለታችሁም ቤተሰብ ናችሁ አይደለ መቼም ግን ለፎርማሊቲው እናንተ አሸንፋችኋል ራኬብ ለ ወደ ቀጣዩ ዙር ተላልፏል በመልክት ወደ መግለጽ እንሄዳለን እነ ጋሻ ለሙን እነ እዩን እነ ዳንኤል እንዲሁም ብሩክታዊትን ለጊዜው ፊት ለፊት እንዲቀመጡ ጋብዛለሁ መቼም እንወዳችኋለን አይደለ የከፋይ ነው ወደዛ ማስቀምጣችሁ እየከፋኝ ለመጨረሻው የውድድር ዙር ደርሰናል በመልክት ነገሮችን በመግለጽ 40 ሺህ ብር ለበዓል ይዘው መቼም ጋርድ ያስፈልጋል እኔ ያለው አ ስምንት ጥያቄዎች አሉ አራት ጥያቄዎች አንተ በዳዊት አይደለ ዳዊት በመልክት ታሳያለ ከዛ በኋላ ትቀይራላችሁ አንድ ሰው አራቱን ደግሞ ሌላ ሰው በመልክት ያሳያል ሁሉንም ከመለሳችሁ 40 ሺህ ብር በአካውንታችሁ ከፈለጋችሁ ይከተትላችኋል ከፈለጋችሁ አሁን እዚሁ ላይ ቆጥረን ላይቭ እንሰጣችኋለን በመንደም ተስማሙት የትኛው ይሻላችኋል ግን አ በሁለቱ በባንክ እሺ እንሄዳለን አዎ ከስምንቱ ሰባቱንም ከመለሳችሁ 40 ሺህ ብር ተወስዳላችሁ እስኪ ባካችሁ ለራሳችሁ አዎ ነቃ ደንገጥ ብላችሁ ፈካ ብላችሁ በነጻነት አ በነጻነት ወርቀነ ሳይሆን አንተ ነጻ ሆነ በነጻነት በደንብ ምልክትናት እሺ አንደኛው ጥያቄ ተዋናዮች የቤተሰብ ጨዋታ ህዝብ ክሩ አ ክሩ ራኬብ አዎ ራኬብ እኮ ነው በቃ ልትጨምሪበት ነበር ራኬብ ልዩ ልትጨምሪበት ነበር አዎ ራኬብ ያው ገደብኩሻው ራኬብ ሁኔ 40 ሺህ ብር እንትን እኮ እኛ ማለት እሺ ራኬብ አና አጀብቱ ብላችሁ አንዴ እሺ ወደ ሁለተኛው ስቱዲዮ EBS ቴሌቪዥን EBS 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 ያው ለትንተና ትቸኩያለሽ እንዴ? ያው መጀመሪያ ነው በቃ EBS ዋው ሶስተኛው መጓረድ ማረድ ኢየሱስ ክርስቶስ የተሰቀለልን ስቅለት አ ቀይረው ጋሉ ፋሲካ ትንሳኤ በስማ አይ አካሄዳችሁ ያስፈራል እሺ አራተኛው መግዛት አ ስጋ ሄዶ ስጋ ቤት መግዛት ቅርጫ ሄደን ይዞ መምጣት ይስተካከል ይዞ መምጣት ቅርጫ ቤት ሄዶ ከፍሎ
ቅርጫ ነው እሱ ገበያ ሄዶ ገበያ ሄዶ ከመግዛት ሱፐርማርኬት ብለሽው እኮ ነበር ግን ጨመርሽበት ገበያ እኮ ነው ገበያ ገበያ በጣም ጥሩ ነው መጥፎ አይደለም በጣም አሪፍ ነው እሺ እሺ ይቀየራል ሰው ሰው ይቀየራል አይ ቆንጆ ነበር በቤርሰን ደርሰሽበት ነበር ግን እሺ ሰው ይቀየራል ጋሽትሮታው መልከቱ እሺ በጣም አሪፍ ነው በጣም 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 ደስ ይላል ዳዊት አሪፍ ነው ዳዊት በጣም አሪፍ ነው እሺ ቦታውን ይዟል ጋሽትሮታው ቆመበት ላይ እሺ ዳዊት ቆመበት ላይ እሺ እሺ በጣም ጥሩ ነው እሺ ወደ ቀጣዩ ጥያቄ እናልፋለን ኮምፒውተር ዶሮ ዶሮ የዶሮ ክንፍ ዶሮ መገንጠል አ በሬ አሳይ ቶሎ ቶሎ አሳየና ልዩ ዶሮ ማረድ ደርሰሽበታል ዶሮ ዶሮ መስራት ዶሮ መገንጠል እስኪ አሻሽዩ አሻሽዩዋ ጥሩ ነው የዶሮ ብልት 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 የዶሮ ብልት የዶሮ ብልት ናይስ ቤልሰን የዶሮ ያሳየና ከዛ ብል ሰውነት አይ ጋሽ ትሮታ ይሄ እኮ አውሮፕላን ሊሆን ይችላል በጣም ደስ ይላል እሺ ክንፍ ብቻ ያለው እሺ ወደ ቀጣዩ ጥያቄ እናልፋለን እሺ ኮምፒውተር ዘመድ ጥያቄ አመድ ቤተሰብ አክፋይ አብረን መደነስ መሄድ ለበዓል መዝናናት ቶሎ ቶሎ አሳያቸው ጋር ቶሎ ቶሎ አሳየና አ እኛ ሰራ ክሩ አ ክሩ አ አብረን ክሩ ቀጥ ራኬቦች የራኬብ ግሩፕ የራኬብ ተዋናይ ነው እኮ ተዋናይ ተዋናይ ጥሩ ነው ጥሩ ነው ጋሽ ትሮታ ትንሽ ፈጠን ትልላችሁ አለ ከዚህ በኋላ ፈጠን በል አ ትንሽ አ እሺ ወደ ቀጣዩ እናልፋለን ጥሩ ነው እሺ ወደ ቀጣዩ ቤተ ክርስቲያን ሄዶ ለደሃ መርዳት መስጠት በመኪና መንገድ እሺ በመንገድ ላይ በየነዱ መሄድ መንዳት ጥሩ ነው እሺ እስኪ አንቺ ትሻያለሽ ልዩ ገልባጭ መኪና ቤተሰብ መኪና የከተማ አውቶቡስ የከተማ አውቶቡስ ማሪያ ሳይዋጭ ማሪያ ተቆርጦ ሳይዋጭ አ ትራክተርም ሊሆን ይችላል አሱ ትራክተርማ ማንሳት አለበት አዎ እሺ ጥሩ ነው ጥሩ ነው እሺ የመጨረሻው ጥያቄ አይደል ወደ መጨረሻው ጥያቄ እናልፋለን እሺ ኮምፒውተር ቅርጫ አዎ እስኪ ቀጥ ቀጥ እስኪ አርዶ ምናምን መብላት መጋበዝ እሺ ጥሩ ነው ጥሩ እስኪ በሉ በሉት በሉት በአፋችሁ ላይ ይመጣላችሁ በሉት እንግዳ ማስተናገድ ጥሩ ነው እኮ ለደሃ ማብላት ጥሩ ነበር ጥሩ ነበር ድግስ ነው ድግስ ድግስ ቀረበ እሺ እሺ ጋር ትሮታው በጣም እናመሰግን ሆሚሻሚሾሚሻሚሾሚሻሚሾሚሻሚሾ ዋው ባሉ እጅግ በጣም በጣም ባማረና በደመቀው ኔታ ባሸበረቀው ኔታ በቤተሰብ ጨዋታ ስቱዲዮ በኢቢኤስ ቴሌቪዥን ከነዚህ እንቁ አርቲስቶች ጋር በደመቀው ኔታ እየተካሄደ ነው ባሉ ደስ ብሎናል እዚህ ስቱዲዮ ውስጥ እናንተም ደስ ይበላችሁ ባላችሁበት ሁሉ ደስ ይበላችሁ አዎ ከውጤቱ ከመናገሬ በፊት ውጤቱ ያው የታወቀ ነው ለነገሩ ሁለቱም ያው በደንብ እንትናላሉም ግን ዳኒ አፍሪካ ይባላል ዳኒ አፍሪካ ማለት በጣም በአፍሪካ ዳንስ የታወቀ ልጅ ስለነበረ አይደል አሁንም ነው አሁንም ነው ነው አዎ ኦፍ ኮርስ አዎ እስኪ ዳኒ አፍሪካ የሆነ ሳይን ተሰጠናል እንደው ሳይን ነገር ያለ ሙዚቃ ይጋውዱ ያለ ሙዚቃ ያለ ሙዚቃ እኔ ይዘፍልላሉ አፍሪካ ቱሙኩ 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 ወይኔ ወይኔ በቃ አሁን እኮ ሄሎ ችግሩ እሺ ዳኒ አፍሪካ መጨረሻ ማስተላልፈው ነገር አለ ብለሃል እሰጣለሁ ድሉ
ዳኒ አፍሪካ የተባልኩበት ያ ወደ ትወና ወደ አርት የመጣ ነው ከሞዴሊንግ ነው ሞዴሊንግ ተመረን አስተመረን እዚው አክተር ሆኜ ቀራሁኝ እና ለክኔ ካቶክ ስንሰራ እኔ ሶጣ መጀመሪያ ዲጂዎች አፍሪካ ሙዚክ ነው የሚከፍቱት መሃል ላይ ታርና አረግና አለች ዳንሰር በጣም ደስ ይላል በጣም እንኳን አደረሳችሁላለሁ በድጋሚ ለቤተሰቦቼ እንኳን ለትንሳይ በዓል በሰላም በፍቅር አደረሳችሁ እናቴ ባለሽበት እሺ በጣም እናመሰግናለን የራኬብን ቤተሰቦች እጅግ በጣም አድርገን ነው እናመሰግነው በዓሉን በዓል አስመስለውታል እዚህ መጥተው በኔ በኩል ደግሞ በጣም ነው ማመሰግናችሁ በጣም ነው ማመሰግናችሁ መልካም ስራ ይሁንላችሁ እንግዲህ ይህ ተከታታይ ድራማ ህዝብን የሚያስተምር ወጣቱን የሚያነቃቃ እንዲሆን ምኞቴ ነው ምነጥባቸው ቀድም የነሱ አነስ ስለላለ አስወጥተናቸው በመልክት ነጋሽ ትሮታው እነ ዳዊት አምስት ጥያቄ ብቻ ነው የመለሱት አምስት ጥያቄ ደግሞ 40 ሺህ ብር ያስገኛል አያስገኝም አጣችሁት 40 ሺህ በጣም ነው ማዝ ነው ስለዚህ አመት ባል ነው ብቻቸውን እንደው ዝም ብለው ቀድም እጅና ግሬን ይዤ ነው እንዳለው ልጅ እጅና ግራቸውን ይዛችሁ አትሄዱ ማረለም እንዴ ስለዚህ የቤተሰብ ጨዋታ ለራኬብ ቤተሰቦች ለሁለቱም ግሩፖች ለራኬብ ሃና ለራኬብ ለ 20 ሺህ ብር አከፍሏቸዋል 20 ሺህ ብር ለበዓል ከፈለጋችሁ በግ ከፈለጋችሁ ቅርጫ ከፈለጋችሁ ጠጁን ከፈለጋችሁ ምን አይገዛም ይገዛል ዘይቱን እናመሰግናለን የተባረከ በዓል የመተሳሰብ የመረዳዳት የፍቅር የሰላም በዓል ይሁንልን ኢትዮጵያችን ለዘላለም ትኑርልን አሜን አይደለ አሜን እንኳን አደረሰን አብሮ አደረሰን እንኳን አደረሰን እንኳን አደረሰን አብሮ አደረሰን እንኳን አደረሰን እናመሰግናለን መልካም በዓል